ከማራ ኤሊት ጋር ሂሳብ እናወራርዳለን። ከማራ ህዝብ ጋር ጠብየለንም ከማራ ወጣት ጋር ጠብየለንም ከማንም ጋር ሂሳብ እናወራርዶ ምክንያት የለንም። አሁን በሰላም መኖር ነው የምፈልገው። የኦሮሞን ፔዛንት ማታገል አጥቶት ሪመርኩን ዘር ሲቆጥር የኖረ ድርጅት አልሳካ ብሎት ወደ ተራ ሽብር ተግባር ከወረደ በኋላም ጭምር የሱን ባንዲራ ይዞ የሚወጡ ጥቂትም ቢሆኑ ወጣቶች መኖራቸው የስርዓቱን ስራ በሚገባው ደረጃ አለመስራት ነው የሚያሳዩ። ወይሌ ጥሩ ትብብር አለን። ይህን የሚመለከት ግንኙነታችን እናጠናክራለን። ኦፕሬሽኖቻችንም እናዋህዳቸዋለን። ስለዚህ ኢትዮጵያን ማፍረስ ትልቁ አስተዋጽኦ የአማራ ኤሊት ነው የሚወስደው። ስለ ኢትዮጵያዊነት ሲዘምር ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን ኤሊት ከዚህ ለህግ ጋር ሂሳብ ማወራረድ ማለት ላጠፋት እያንዳንዱ አጥፋት ሂሳብ መክፈል መቻል አለባቸው። ኦፍኮርስ እናወራርዳለን፣ አትጠራጠር። የአማራ በተለይ ኃላፊነት የሚሰማችሁ የአማራ ኤሊት አካላት በዚህ ጉዳይ ላይ ሲሪየስሊ ብታስቡ ሲሪየስሊ ማሰብ መቻል አለባቸው። የምንወራረደው ሂሳብ የምንነቅለው ሰንኮፍም የለም። ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ይህንን ቀሽም ሀገሩንም ህዝቡንም የማይወድ በጥላቻው ታውሮ ተንቀሳቀሰን ኃይል መቀመቅ ካላወረድን ምኑን በሰላም እንኖራለን? ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከግል ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም።